መምህራን ሀገርን የሚወድና የሐሳብ ልዩነትን የሚቀበል በሰነ ምግባር የታነጸ ትውልድን ለመፍጠር የራሳቸውን አስተዋጽኦ ያበረክታሉ። 1941 ምስረታውን አድርጎ ለመምህራን መብት መከበር ሲታገል የቆየው የኢትዮጵያ መምህራን ማህበር 5 አበይት ዓላማዎችን አንግቦ በስሩ ለሚገኙ መምህራን መብት ሲታገል ቆይቷል። ማህበሩ ከዘመናት በፊት የተነሱ ነገር ግን ምላሽ ከማግኘት ይልቅ ተድበስብሰው የቆዩ ጥያቄዎችን ጨምሮ በአሁኑ ወቅት አስፈላጊ የሚባሉ መብቶችን አክሎ ለመምህራን ጥብቅና በመቆም እየሰራ ይገኛል። የሀገር ውስጥም ነባር እውቀቶችንም የተለያዩ ሀገሮች ተሞክሮ መነሻ አድርገን አገር የምትችለውን እንድታበረክት እንድታቀርብ መምህራንን እንድታበረታታ ጥናቶችን መሰረት አድርገን ራሳችንም እየሰራን ስፖንሰር አድርገንም እንዲያጠኑ ባለሙያዎችን እየቀጠርን ስንሰራ ቆይተናል። በዚህ በኩል በርካታ ስራዎች ተሰርተዋል። ከሴክተሩ አስፈላጊነትና ወሳኝነት አኳያ ልዩ ትኩረት እያደረጉ መሄድ አንድ ነገር ነው። ግን እሱ ብቻ አይደለም፣ የማበረታቻ ስልቶች አሉ። እነዚህንም ጎን ለጎን እያጠናን ለመንግስት እናቀርባለን። የመምህራን የስራ ዘመንና ቅድመ ሁኔታ ዳስ ጥሎ ከዛፍ ስር ተማሪዎቹን ሰብስቦ ፊደል ከማስቆጠር ይጀምራል። ታዲያ ዘመናዊ የትምህርት ስርዓት በኢትዮጵያ ከተጀመረበት ዘመን አንስቶ መምህራን በትውልድ መቅረጹ ሂደት ውስጥ የድርሻቸውን በመወጣታቸው ክብር ሊሰጣቸው ይገባል የሚሉት የኢትዮጵያ መምህራን ማህበር ፕሬዚደንት ዶክተር ዮሐንስ በንቲ በትምህርት ሚኒስቴር በኩል የተሰራው የእውቅና አሰጣጥ ሂደትም ሊበረታታ የሚገባው ጅማሮ ነው ይላሉ። በጎን መጥተው ትኩረታቸውን ከሚስቡ ተላቀው ትምህርቱ ላይ አተኩሩ፣ ዜጋ መቅረጽ ላይ፣ ትውልድ መቅረጽ ላይ፣ አገር መገንባት ላይ እንዲያተኩሩ ማበረታታት ያስፈልጋል። ክብር መስጠት ያስፈልጋል። ቅድሚያ መስጠት ያስፈልጋል። ይሄ እዚህ ላይ ዘርፈ ብዙ ስራዎች እየሰራ ነው ያለ ነው። በእርግጥ ትምህርት ሚኒስቴር ትናንት እንዳያችሁት በእውነት በዚህ አስቸጋሪ ጊዜ በኮቪድ ጊዜ ርቀታቸውን ጠብቀው ከክብር ፕሬዚዳንቷ ጋር ፎቶ ተነስተው ይሄዱ ነበረ። ተራ በተራ ቡድኑ እየተጠሩ በዚህ መልኩ ሲተናገሩ ነበርና ይሄ ለኛ በጣም ትልቅ ደስታ ነው። ተጠናክሮ መቀጠል ያለበት ነው። ትምህርት ቤቶች የእውቀት ምንጭ፣ የነባራዊ ዓለም ማሳያ ምሳሌዎች በመሆናቸው ተማሪዎቻችንን ስለ ዲሞክራሲያዊ መንግስትና ሰላማዊ የስልጣን ሽግግር እናስተምራለን ያሉት ዶክተር ዮሐንስ በንቲ ዜጎች መብቶቻቸው እንዲከበሩ ብሎ ምርጫው በሰላማዊ መንገድ እንዲካሄድ የበኩላችንን አስተዋጽኦ እናደርጋለን ብለዋል። ዜጎች የመውረድ መብታቸው እንዲከበር፣ የፖለቲካ ፓርቲዎችም እንደዚሁ በነጻነት አሉን የሚሏቸውን ፖሊሲዎች እንዲያቀርቡ እድል እንዲያገኙ፣ እንደ ማንም ዜጋ በተለያዩ መድረኮች አስተዋጽኦ እናደርጋለን። በሀገራቸው ላይ እምነት ኖሯቸው፣ ቁርጠኝነት ኮሚትመንት የምሉት ኖሯቸው እንዲሰሩ የሚቀሰቅሱ የሚያነቃቁ መሪዎች ያስፈልጓታል ሀገራችን እና እኛ በዛ ውስጥ ነው ጥያቄያችን የሚመለሰው። የኢትዮጵያ መምህራን ማህበር በ6ኛው ሀገራዊ ምርጫ ላይ በታዛቢነት እንደሚሳተፍም የኢትዮጵያ መምህራን ማህበር አስታውቋል።